ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን ተከታዩን ጽሑፍ ይዘንላችሁ መጥተናል አብራችሁን ቆዩ ወታደርና ዘርፋደር በዓለም ታሪክ ሰዎች ወታደሮችን ወይም የህዝብ ዘቦችን ማደራጀት የጀመሩት በየጫካውና በየዋሻው ተበታትነው ከመኖር ወጥተው መንደር መስርተው ወሰና በጅተው መኖር ከጀመሩ በኋላ እንደሆነ እንደ ዩቫል ሐራሪ ያሉ ታሪካዋቂዎች ይናገራሉ። በተለይ ከግብርና መስፋፋት በኋላ የርሻ መሬትና ውሃማ ቦታዎች ቅርምት መጀመሩ ባንድ አካባቢ ያሉ ተቀራራቢ ዘመዳማቾች ራሳቸውን ለመጠበቅ በቀንና በሌሊት አካባቢያቸውን በንቃት የሚጠብቁ ወታደሮችን ማሰማራት ጀመሩ። እንግዲህ ከቀስተ ጀመረው ወጥቶ የማደር ረጅም ጉዞ ዛሬ ውስብስብ ሆኖና አፍሪካ ውስጥ ሊገኙ በማይችሉ የጦር መሳሪያዎች እስከመዋጋት ተደርሷል። ከሚሊዮን ዓመታት በፊት ወታደሮች መንደሮቻቸውን ይጠብቁበት ከነበረው ቀስት እስከ ውስብስብ ሰማይ ጠሬ መሳሪያ ድረስ ሁሉም እዚህ ኢትዮጵያ ውስጥ መኖራቸው ነገሩን የበለጠ ውስብስብ ያደርጋል። ወታደራችን ውስብስብ ሆኖ ሳለ ቅምቡላ ተንኳሾችና ቀስት አስፈንጣሪዎች ቀን ይወጣላቸዋል ማለት ዘበት ነው። በቅርቡ ቀስት አቀባዮቹም ቀስት አስፈንጣሪዎቹም ከውስብስብ ወታደር እግር ስር ይወድቃሉ። ኢትዮጵያና ወታደር የሚተዋወቁት ድሮ ገና ነው። ዓለም ወጥቶ ማደር ሳይጀምር ገና ከብሉይ ዘመን ከቀደመ ታሪክ ከፖንት ከዳአማት ጀምሮ እስከ አክሱም አቢሲኒያና ኢትዮጵያ ድረስ ወታደሮቿ ጦራቸውን እየሰበቁ ከዋክብት ሲቆጥሩ ዜጎች የሰላምን ቅልፍ እየተኙ ብዙ ሚሊዮኖች አልፈዋል። ከቀይ ባህር እስከ ሜርዌ ከግብጽ እስከ ሞቃዲሾ ከቱርካናይቅ እስከ ደቡብ አረቢያ ድረስ ቤትና ቤተሰቦቻቸውን ትተው ድንበሯን አስከብረውላታል። ለነጻነቷ ባሪያ ሆነው ለዜጎቿ ግርማ ሞገስ ሆነው እስከዛሬ ዘልቀዋል። ከአሶራውያን ጋር ተከባብረው ከግብጽ ጋር ተፈሳፍሰው በአረብ በረሃ አሽዋቅመው አባይን ከትለው እስከ ሜዲትራኒያን ባህር ዘልቀዋል። ሞቃዲሾን አልፈው ዘይላ ወደብ ላይ አላማቸውንና ሰንደቅ አላማቸውን ተክለዋል። በ1520 ዓመተ ምህረት ላይ ኢትዮጵያን የጎበኘው ፖርቹጋላዊው ፍራንቼስኮ አልቫሬዝ ስለ ኢትዮጵያውያን ብርታት ሲያደንቅ ያበሾች ግዛት ሰፊ ነው፣ ቀይ ባህር ዳርቻ ካለው ከትልቁ ወደባቸው ከባሊ ተነስቶ ወደ ውስጥ ሲጓዝ በአዳል ምድር አልፎ ሀዲያ ሁሉ የነሱ ሀገር ነው፣ ወደ ህንድ ውቅያኖስ አቅጣጫም እስከ ሞቃዲሾ ይደርሳል። ሀበሾች በጣም ሰፊና ሀብታም ሀገር አላቸው። እነዚህ ህዝቦች ወሰናቸውን ለማስከበር ወደ ዳር ሀገር ወደ ወሰናቸው በሚጓዙበት ጊዜ ዛፍ እየቆረጡና መንገድ እየሰሩ ነው ብሎ ከትቧል። ከአንድ ዓመት በኋላም ማለትም በ1521 ዓመተ ምህረት ኢትዮጵያን የጎበኘው ካርታዳስ ኖቫስ በበኩሉ አበሾች ዙሪያቸውን ባረመኔዎችና በብዙ ጠላቶቻቸው የተከበቡ ህዝቦች ቢሆኑም ግዛታቸው ሰፊ ነው። ከነኳቸው ተዋጊ ህዝቦች በመሆናቸው ዙሪያቸውን የከበቧቸው ጠላቶቻቸው በተነሱባቸው ጊዜ ሁሉ እየተዋጉና እያሸነፉ ይኖራሉ። ያበሻ ሰዎች በማንም ባዕዳን ገዛም ይያሉ ራሳቸውን ችለው የሚኖሩና ሀገራቸውን ከማንኛውም ባዕድ ገዢ እየተከላከሉ የሚጠብቁ ህዝቦች ናቸው። ግዛታቸውም ቀይ ባህርን ተሻግሮ እስከ አረብ ሀገር ድረስ ነው ብሎ የብርቶቹን አባቶቻችንን ልክ መስክሯል። ይህ ኩሩ ነጻና ብርቱ ህዝብ ታዲያ ከዘመን ዘመን እያሸነፈ ይኖረው በእነዚህ እጃቸው ሰደድ እሳት በሆነ ወታደር ነው። በነፍጣቸው በጉልበታቸው በራስ መተማመናቸው ዘመን በዘመን ላይ ሲደራረብ ስርወ መንግስት ሲቀያየር መሪ ሲለዋወጥ ጸንቶ የዘለቀው ይህ የሞአን በሳነት መንፈስ ታዲያ ለመጨረሻ ጊዜ የተሰበረው ጁንታዎቹ ባንዳዎች በሲያይና በጸረ ኢትዮጵያ ሀገራት ድጋፍ የሚኒሊክን ቤተ መንግስት ሲቆጣጠሩ ነው። የዚያድ ባሪን ያበጠ ጎማ ያፈነዳው ያብርቱ ሰራዊት የሚመራው አጥቶ ሀገሩን ለገንጣይ አስገንጣይ ስግብግብ ሽፍታዎች አስረከበ። ሰራዊቱን ለውድቀት የዳረገው ጓድ እንደተነበየውም መለዮን አንጥፎ ለመነበት ጎዳና ላይ ወጣ፣ ዘብጥያ ተወረወረ። ሰራዊቱን ያግዝ የነበረው ሚኒሻም ቢሮክራት በሚል መሬቱ ተቀማ።
የኢትዮጵያ ወጣደር የሚለውን የክብር ስሙንም ነጥቀው የደርግ ወጣደር እያሉ ስሙን አበሻቀጡት። ሞራሉን አላሽቀው ስሙን አጠልሽተው ሲያበቁ የራሳቸውን የደፈጣ ጄነራሎች ባንድ ለአምስት አደረጃቸው። ያብዮታዊ ዲሞክራሲ የመጨረሻ ምሽግ ያሉትን ሐላፊነቱ ያልተወሰነ የግል ሰራዊት ገነቡ። ለ27 ዓመትም በዚሁ የህዋት ሰራዊት ጀርባ መሽገው ኢትዮጵያን ወጓት። ሰዋታይ ማታውቀው ማህፀነ ለምለም ኢትዮጵያ ግን ከጊቤ ወንዝ ማዶ አብዮት የተባለ ወጥቶ አደር ልጅ ከነትም ቢቱ ወለደችና የፍቅር አብዮት አወጀች። ሰራዊቱም ከአብዮታዊ ዲሞክራሲ ምሽጎቶ በኢትዮጵያዊነት ማማላይ ተሰቀለ። ትህነጎች ግን ይህ ወጥቶ አደር ከፓርቲ ደጀንነት ወጥቶ ወደ ሀገር መከታነት ሲሸጋገር አምረረው የሚጠሏት ኢትዮጵያ እንደገና ጠባቂ መልአክ ጋርዲያን ኤንጅል እንዳገኘች ሲያውቁ ገና በግሯ ለመቆም እየተውተረተረች ያለችውን ኢትዮጵያችንን ለማጥፋት የነበራቸው ቅድ ቀዝቃዛ ውሃ ተቸለሰበት። ሰራዊቱን በብሔር በመከፋፈል አንዱ ያንዱ ጆሮ ጠቢ እንዲሆን በማድረግ ከፍ ብለው የሚታዩትንና ኢትዮጵያን አንርሳት ያሉትን ወታደሮች በወንጭፍ በመቅላት በፓርቲ ሪዮት ዓለም በማጥመቅ ያዳከሙትን ሰራዊት በስተመጨረሻ ራሽኑንና ደሞዙን በመንጠቅ ደመደሙት። የጦር ኃይሎች ጠቅላይ አዛዡን እንዲከዳና የጦር ኃይሎች ጠቅላይ ጠላቱ ጋር እንዲወግን በእብለትም በጉልበትም ሞከሩ። ያ የአሶርን ንጉስ የትቤት በትር የሰበረ የታላቁን እስክንድር ህልም ያመከነ የቱርክንና የግብጽን የተስፋፊነት አባዜ ያኮላሸ የጣሊያንን እብሪት ያስታገሰ የታላቋ ሶማሌን የቀን ህልም ያናጠበ ሰራዊት የወንዙ ልጅ ባንዳዎች ከኋላ ወጉት። አንጀቱን ጎልጉለው ራቁቱን ሜዳ ላይ ጥለውት ሄዱ። ነጻ አድርጎ ባኖራት ምድር ላይ አይኑን ጥምባን ሳስጓጉጡት አንጀቱን የቀንጅብ ጎተተው። እነሱ ኢትዮጵያን የገደሉ አስክሬኗንም ሜዳ ላይ ጥለው ሄዱ መስሏቸው ነበር። ኢትዮጵያ ግን አልሞተችም። ቀድመው የሚሞቱላት ወጥቶ አደር ልጆች አሏትና በሚሞቱላትም ልጆቿ ምትክ የሚወለዱላት ልጆች እልፍ አሏት። ጠላቶቿ እንደ ቀጥር ጤዛ ብን ብለው ሲጠፉ እያየች እሷ ግን በልጆቿ ጥረት መስዋዕትነትና ወጥቶ አደርነት ታፍራና ተከብራ ለዘላለም ትኖራለች። ድል ለመከላከያ ሰራዊታችን። ውድ የሐሳሜዳ ታዳሚዎቻችን ሐሳሜዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።